ታላቅ የበረከት ጥሪ ለመላው ኢትዮጵያውያንና ኤርትራውያን በሙሉ ተሐድሶ ዓለም አቀፍ ቤተክርስቲያን እንደሚታወቀው ይህች ቤተክርስቲያን ከተመሰረተች 14 ዓመታት ቢሆናትም በዚህ ሁሉ ጊዜያት ውስጥ ግን የራሷ የሆነ ቦታ እንዳልነበራት ይታወቃል። በአሁኑ ጊዜ የራሷ የሆነ ቦታ ያገኘች ሲሆን አዳራሽ ለመስራት የእናንተ እገዛ ስለሚያሻት ለማገዝ የምትፈልጉ ከታች ባሉት አካውንቶች በመጠቀም የበኩላችሁን እገዛ እንድታደርጉ ይህንን የበረከት ጥሪ በአክብሮት እናቀርብላችኋለን። ለጥያቄ ሁሉ ኢየሱስ መልስ ነው። ተሐድሶ ዓለም አቀፍ ቤተክርስቲያን እግዚአብሔር ቀናለው ለሁሉ እግዚአብሔር ቀናለው እግዚአብሔር ቀናለው ለሁሉ እግዚአብሔር ቀናለው እግዚአብሔር ቀናለው ለሁሉ እግዚአብሔር ቀናለው እግዚአብሔር ቀናለው ለሁሉ እግዚአብሔር ቀናለው። የተወደዳችሁ የግሎሪ ዞን ሚዲያ እና የቲቲቪ ወርልድ ዋይድ ቻናል አድማጭ ተመልካቾች ኢትዮጵያውያን ኤርትራውያን የጌታ ጸጋና ሰላም ይብዛላችሁ። እንኳን ለ2016 የኢትዮጵያ ዘመን አቆጣጠር የዘመን መለወጫ በዓል በሰላም አደረሳችሁ። እንኳን በሰላም አደረሰን። ሰላማችሁ ይብዛ። ተባረኩ። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ዘመንን የሚሰጥ እግዚአብሔር ነው። በዘመን መካከል ሰዎች ተኝተው እንዲነቁ አልመው ያለሙትን ህልም በህይወታቸው ውስጥ እንዲተገብሩ አቅደው እቅዳቸውን በህይወታቸው ውስጥ እንዲከውኑ ራእይን ሰንቀው ራእያቸውን ወደ ፍሬያማነት እንዲቀይሩ አቅም የሚሆን ዘመንን የሚሰጥ በእያንዳንዱ የህይወት ምዕራፍ ውስጥ ደግሞ እገዛን አብሮነቱን እያሳየ የሚመራ ከክፉ እየጠበቀ ከመልካም ነገር ጋር የሚያወዳጀን አምላካችን እግዚአብሔር ነውና በዚህ በአዲስ ዓመት ውስጥ ራእያችሁን ህልማችሁን የምትፈጽሙበት እቅዳችሁን የምታሳኩበት የልዩነት ምዕራፍ በህይወታችሁ ውስጥ ተከፍቶ በመደነቅ እግዚአብሔር እንዲያስደንቃችሁና እንዲሞላችሁ ከወዲሁ ጸሎታችንና ምኞታችን ነው። ጸጋ ይብዛላችሁ። ዛሬም በዚህ ልዩ ዝግጅት ውስጥ በቆይታችን ብዙዎች እንዲባረኩ እናንተ ቀድማችሁ ሰብስክራይብ ሼር ላይክ በማድረግ ለብዙዎች ፕሮግራማችንን ተደራሽ እንድታደርጉ ከወዲሁ ያብሮነት ያክብሮ ጥሪን አቀርብላችኋለሁ። ጸጋ ይብዛላችሁ። መልካም ቆይታ። የዛሬ እንግዳይ
በጣም በብዙ የባረከን ካለ ወጣት አገልጋይ ዘማሪዎች መካከል ከወደ ምስራቁ አካባቢ ደግሞ ከወደ ድሬዳዋ የፈለቀው ዘማሪ በጣም የተወደደ አቤል ሻውል ከኔ ጋር አለ። እንኳን ደህና መጣ። እንኳን አደረሰ። እንኳን አደረሰ ፓስተር ካሰሽ። ከዚሁ ጋር ተያይዞ አቤሉ እንግዲህ ከድሬዳዋ ከምስራቁ አካባቢ ነው የመጣው። ከድሬዳዋ ነው የመጣው? እና ዛሬ አይደል? ዛሬ ማለት አይደለም። አይ ወንደት ዛሬ ከዚሁ ከአዲስ አበባ 11 አመት 11 አመት ነው ወደ አዲስ አበባ ያስተመሰተ ገባ ማለት ነው። የህይወት ጅማሪ የሁሉ ነገር መሰረት ነው። ክርስቶስን ያወቀው በምን መንገድ ከጌታ ጋር ተገናኘ? እኔ ያው ከጌታ ጋር ህይወት የጀመርኩት እናቴ ከድሮም ክርስቲያን ስለነበረች በሰንደይ ስኩል አድገን ከዛ በኋላ ወደ ወቀታችን ስንመጣ የደነት ትምርተ ምረን እዛው አጠቃላይ ቤተክርስቲያን ውስጥ ነው ያደኩት። ዋው! እዛው ቤተክርስቲያን ውስጥ ተማርክ? እዛው ተጠመቅ? በዛው አገልግሎት ጀመርክ? ሰንደይ ስኩል ጀመርን። ጻናት ኳየር ነበርን። ከዛ በኋላ ወደ ወቀት ስንመጣ የደነት ትምርተ ማርን ተጠመቅን። በዛው ወደ አገልግሎት ጀመርን። በጣም ደስ የሚል ነገር ነው። እና በዚህ በአገልግሎት ጅማሬ ወቅት ላይ በጣም የሚነሱ ብዙ ነገሮች የሚያስደስቱን ከልጅነት ወደ አገልግሎት ውስጥ ለክስተ ዘልቅ ማትረሳቸው ሞመንቶች ይኖርሃል። የልጆች ኳየር ውስጥ አልፋሃል እና በልጆች ኳየር ውስጥ ማትረሳው ሞመንት አለ። እንግዲህ በአል ስለሆነ እና የበአል ድባቡን በጠበቀ መንገድ እየተጫወተን እንድንሄድ ነው። ትንሽ ፈንም ስናረግ መልካም ስለሆነ ማለት ነው። አንዳንድ ሰዎች ልክ በኢንተርቪውዎች በቸርች ዙሪያ ባሉ እንደዚህ አይነት መድረኮች ላይ ስትስቅ ምን ነው ቁም ነገር ያወሩም እንዴ ምናምን ይላሉ። እነሆ ዘንድ እነሆ ምናምን እንድትል ነው የሚፈልጉትና ያ ነው ስፒሪቹዋሊቲ የሚመስላቸው። ግን እንድንጨዋወት መልካም ነገር እንድንከፋፈል ያስፈልጋልና የበአል ድባቡን በተመለከተ አይነት ስሜት ውስጥ ሆነ እንድትመለስልኝ ስለፈለኩ ነው ከዚህ ጀመርኩት። በአል ያው ትዝ የሚለኝ ጻናት ኳይሮነን ፊት ሊድ ባረገ እንጣላ ነበር። የመጀመሪያ ማይክ በያዘ በቃ እንጣላል ውስጥ ያለነው ልጆች እኔ ነኝ ከፊት የሚይዘው እኔ ነኝ በሚይዘው በሚለው እንጣላል። ያኔ ብዙ ጊዜ ያው እኔ ተጽኖ ይደረግብኛል ወደ ኋላ አላለሁ። አታሸንፍም ነበር? ያው ብዙ ጊዜ ማሸነፍ እንትሬ ጸባይ ነበር። አሁን ነው ኃይለኛ የሆንኩ? ትንሽ አሁን ነው። ለግን እና በዓላት ላይ ጻናት ኳየር ስናገለግል ፊት በማስመለክ እንጣላ ነበር። ከዛ በኋላ ደግሞ ለደስ የሚለን ነገር በዓላት ላይ ዳቦ ቆሎ ዳቦ ወይ ፋንታ የሚሰጠን ነገር ከስብከት በኋላ እና የሚሰጠን ነገሮች በጣም ደስ ይለን ነበር። ፈናረግ ነበር። ያው ይሄንን አረሰው ታስተውሰዋል። ከልጅነት ከልጆች መዝሙሮች ውስጥ በጣም የምትወደው እና ውስጥ የቀረ እና ያንን የልጅነትን ጊዜ የሚያስታውስህ ዝማሬ አለ? ዝማሬ አለ። አዎ ድሮ ልጅነን ምን ዘምራቸው መዝሙሮች ደስታላለም ነበር። እስቲ የምታስተውሰውን እስኪ ለማዳኝ መጣ ምድር ተቀበይ ልባችሁ አዘጋጅ ሰማይና ምድር ባንድነት ዘምሩ መዝሙር ለዛ። የገና መዝሙር ነው ይሄ። አይ ደና መዝሙሮች ላይ ወደዛት ጻናት ኮየር እና ቀርብ ነበር ለልጆች። በመንፈስ ቅዱስ የተሞላህበት ህይወት የተለወጠበት ሞመንት እና ላይፌ ሲሪየስሊ ህይወት በትክክል ተቀይሮ በጌታ አዲስን የህይወት ምዕራፍ ተቀበልኩበት የምትለው ዘመን የምታስታውሰው መቼ ነው? 97 አካባቢ ነበር ጥምቀት የወሰድኩት። ወደዛ አካባቢ ያለው በቃ የሆነ
ሞትን በመስል ሞት ትንሳኤን በመስል ትንሳኤ ካጠመቁን በኋላ የሆነ በቃ ሲሪየስ የሆነ ላይፍ ጀመርኩኝ ማለት ያው ወደ ማንነቴ ስለመጣው በእድሜም ትንሽ ያው ወደ መብሰሉ ስለመጣን ክርስትና ምን እንደሆነ ያኔ ክርስትና ማለት ኢየሱስን መከተል እንደሆነ በትምርት ቤት አካባቢ ክርስቶስን ማሳየት እንደነበረብን በሰፈር ውስጥ በአካባቢያችን ያኔ ነው በቃ ልክ ከተጠመኩ በኋላ በቃ ጀስት አሁን አዲስ ዓለም ጀመርክ አዲስ የሆነ ህይወትን ጀምሬያለሁ ያኔ የሚገርም ነው መጀመሪያ ኢንፍሉዌንስ ያደረገ ዘማሪ ማን ነው እዛ እንግዲህ ወደ ድሬዳዋን የማስተዋውሰው በጣም ብዙ ዘማሪዎች ብዙ አገልጋዮች የፈለቁበት ምድር ነው ሐረር ድሬዳዋ ሂርና አሰበተፈሪ እነዚህ ቦታዎች ላይ በጣም የኛም የኦርቶዶክስ እንቅስቃሴ በጣም በከፍተኛ ሁኔታ የነደደባቸው የኦርቶዶክስ ቤተክርስቲያን የተሐድሶ እንቅስቃሴ በጣም በከፍተኛ ሁኔታ የተከታተለባቸው ቦታዎች ስለሆኑ አብዛኛዎቹን ቦታዎች አቃቸዋለሁኝ ባገልግሎት ብዙ ደርሼባቸዋለሁ አገልግዬባቸዋለሁ እና አሰበተፈሪ ነሂርና ምናምን ድሬዳዋ ሐረር ሐረማያ በዛ ኤሪያ ያሉት እና ብዙ አገልጋዮችን መጥራት ይችላልሁኝ ግን እንደው እንዳላወዛግብ ባንተ ህይወት ውስጥ ዘማሪነትን እንድትመኝ ያደረገ የመጀመሪያውንም መዝሙር የዘመርከው መዝሙር እነዚህን ሁለት ነገሮች እስኪ አስተውሳችሁ ያው ቀደም አጫውቻለሁ ልክ ከጥምቀት ከወሰደን በኋላ ስለ መንፈስ ቅዱስ ምላት በጣም እንጸልይ ነበር በዛ ሞመንት ላይ ሆነን ያኔ ትዝ ይለኛል ዘማሪ ቃላም ከድሬዳዋ አሉጣም ነበርና ድሬዳዋ ላይ ሆኖ የሚዘምራቸው መዝሙሮች ነበሩና ብዙ ጊዜ ተጽኖ ካደረኩብኝ ዘማሪዎች አንዱ ዘማሪ ቃላም ኦኬ ቃልሽን በጣም ወደዋለሁ በዚህ አጋጣሚ ቃላም ጸጋይ መፈልገው ነገር ያው ቃላም ጸጋይን በጣም ነው ወደው ማከብረው ለኔ ያው ሞዴል ከመላቸው ዘማሪዎች ውስጥ አንዱ ነው ቃላም ዋው እና በጣም በዚያው አጋጣሚ ወደዋለሁ ለለው እስኪ ንገረው እስኪ በደንብ አድርገ እስኪ ንገረው ምክንያቱም ሰዎችን ማሞገስ ሰዎችን ከማኮሰስ የበለጠ ክብር አለው እና በዚያው አጋጣሚ ኦፊሻሊ ነግረው መጣቀ አይመስልኝም በእንደዚህ አይነት ኢንተርቪው ዛሬ አጋጣሚ ነው አግኝቻለሁ ቃልሽ በጣም ነው የምንወድህ እናከብርህ ባንተ ጸጋ ብዙ ተጽናንተናል ብዙ ተባርከናል ለብዙዎች ደግሞ በረከት ሆነሃል አሁን ደግሞ ቁጥርለታል በመንም እንጠብቃለን ያው ከእግዚአብሔር ጋር በዚህ አጋጣሚ ያለኝን ፍቅር ልነግርህ ወዳለሁ በጣም ነው ማመሰግነው ዋው ምን መዝሙር ዘመርክ ከሱ መዝሙሮች ውስጥ ያው እሱ ብዙ ጊዜ ኮሌክሽን ላይ ነበር የሚያወጣውኛ ድሬዳዋ ነው አንድ ኮሌክሽን ላይ ሰራው መዝሙር ነበር እስቲ ልናገር የሚለው እንዘምረውስኪ ገን ከነቁጥሩ ካልሆነ ኦኬ 50 ፑሽ አፕ በአል ቢሆን ከነቁጥሩ ላል ከነቁጥሩ እስቲ ለናገር ለተርከ ላነሳሳ ያኔ ከድሮ እስኪ ለናገር ለተርከ ላነሳሳ ያኔ ከድሮ አሳዳጊ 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 እስቲ ለናገር ለተርከ ላነሳሳው ያኔ ከድሮ እስኪ ለናገር ለተርከ ላነሳሳው ያኔ ከድሮ አሳዳጊ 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 ቁጥር ቁጥርና አባቶች በሰዎች ትትልች ኑሮ እርስቶኛል ተስፋ ቆርጫለሁ ጌታ
ታገን ሲያሳድገኝ አይቻለሁ በእናትና አባቶቼ በሰዎች ተትቼ ኑሮ ረስቶኛል ተስፋ ቆርጫለሁ ጌታገን ሲያሳድገኝ አይቻለሁ Asadagi, Asadagi, Asadagi. Any mezmur? Wow, I like all men in a mezmur. Miger collection of children, but I'm a mitafet mezmur. No, Alisha Xavier Amlaki Barke, but I'm Ante Bruckner on American Agarno Minorongri. የተባረከ ወንድም የተባረከ የክርስቶስ ስጦታ ነው ጸጋ ይብዛለት የሚገርም ነው አቤሉ እንግዲህ ትኩስ ሙሽራት ባለ ማለት አንተ ያ ሁለት አመት አለፈ ሁለት አመት ሆነ የሚገርም ነው እንግዲህ ኢትዮጵያንም ለቀ አሁን ወደዛ ሙቭ ልታደርግ ያኮበከብክ ነው ባለቤቴ የጎተተች ነው እንግዲህ ለመሄድ ዝግጅት ላይ ነው ትንሽ ገና ለዛ ነው ገና ካሁን አማርኛ እየጠፋብህ እንግሊዘኛ ምናምን ነገር አይ እንግሊዘኛ እንኳን ማናንተ ላይ ደርሳል አንደን ይቀላቀልክ ነው አይ ገና ይቀላቀል እና የሚገርም ነው አቤልን እንግዲህ ወደ ዝማሬው መጣ አሁን በመዝሙር አገልግሎት እግዚአብሔር አምላክ በመድሪቷ ውስጥ በብዙ ለብዙዎች በረከት ያደረገ ነውና ያለው አቤሉ ወደፊት በህይወቱ ውስጥ በዝማሬ ብቻ ነው መከተል የምትፈልገው ወይስ እንደ ሌሎች ዘማሪዎች ወደ ፕስትርናውም ወደ ነብይነቱም ምናምን የመሄድ ሐሳብ አለ ወይስ በዚሁ የመከተል ሐሳብ ነው ያለ ምንድነው ያለ ሐሳብ እኔ ሐሳቤ ገና በመዝሙር ገና ብዙ አላገለገልኩም ለማገልገል እቅዳለኝ ወደፊትም መከተለው በመዝሙር ነው በየነው በመዝሙር ነው መከተለው እንዴ ተንቢ አይልህም አይልኝም አይልኝም ተነብተን ያው ስበክም አይልህም የሚሰብኩትን ማበረታታለሁ ከጎናቸውኝ ይዘምራል አልመጣልህም እንደሱ አልመጣልኝ የሚገርም ነው እውነቱን እንደመናገር ያለ ነገር ደስ የሚል ነገር የለም በጣም ትልቅ ነገር ስለሆነ thank you so much for your honesty በአንድም ይሁን በሌላ መንገድ ወደ ዝማሬው ዓለም ውስጥ ስንመጣ ሙዚቃ ትጫወታለህ በጥቂት ትጫወታለህ ማለት መዝሙር ጸጋ የእግዚአብሔር ስጦታ ነው ሁላችንንም ያግባባናል at the same time እንደገና ደግሞ በታለንት መታገዝ አለበት እና ብዙንም ዘማሪዎች በዚህ ኤሪያ ላይ እንደነዚህ አይነት ተመሳሳይ ጥያቄዎችን እየጠየቅኳቸው ነው ያለሁት ምዕራፍ 1 ላይ አንድ አይነት ተመሳሳይ ሐሳቦችን ያነሳን ስለምንሄድ ከዛ ምዕራፍ 2 ላይ ደግሞ የሚቀጥል ሌላ ቻሌንጅ የሚያደርጓቸው አይነት ጥያቄዎችን እናነሳለን ግን አሁን የተግባቦታችንን በር ገርበብ አድርጎ ለማስገባት ኢዚ የሆነ ነገር እየተጠቀምኩኝ ስለሆነ ራስህን በሙዚቃ በስቱዲዮ ስራ በታለንት ለማሳደግ ትፈልጋለህ ወይስ ጸጋው ነው ዋናው ብለህ ነው በዛው መከተል የምትፈልገው አይ ጸጋው ብቻ ሳይሆን በታለንትም በሙዚቃም ራስን አፕዴት ማድረግ ለራስ ይጠቅማል ጸጋንም ያሳድጋል እና ይሄንን ማበረታታት ምን ይችላል ጸጋህን ምታበረታታ ሙዚቃ ስትሰራ ታለንትን ምታሳድገው ደግሞ ድምጽን ምታስተካክለው በመስራት ስቱዲዮ ላይ ስትሰራ መድረኮች ላይ ስትዘምር እንደዚሁም ደግሞ ከመድረኮች ለብቻችን ቁጭ ብለን ከኪቦርድ ጋር ታዲያ መዝሙር ምን ሰራው በመንድ ነው ቁጭ ብለን በመስራት አይደል ኦኬ ታላንታችንን የሚያደርገው በዛው ስለዚህ አከራካሪ የሆነውን ነገር ሁለቱም ያስፈልጋል ብለህ ነው አንተ ለመዝጋት የምታስበው እኔ ለመዝጋት ማስበው ሁለቱም ያስፈልጋል ሁለቱም ያስፈልጋል ታላንትም ነው ታላንትም ያስፈልጋል ጸጋም ያስፈልጋል ግን ከሁሉ በላይ 80% ጸጋ ቢሆን ደስ ይለኛል 20%ቱም 20%ቱም ታላንት መልካ Like so my time behind
ታላቅ የበረከት ጥሪ ለመላው ኢትዮጵያውያንና ኤርትራውያን በሙሉ ተሐድሶ ዓለም አቀፍ ቤተክርስቲያን እንደሚታወቀው ይህች ቤተክርስቲያን ከተመሰረተች 14 ዓመታት ቢሆናትም በዚህ ሁሉ ጊዜያት ውስጥ ግን የራሷ የሆነ ቦታ እንዳልነበራት ይታወቃል። ባሁን ጊዜ የራሷ የሆነ ቦታ ያገኘች ሲሆን አዳራሽ ለመስራት የእናንተ እገዛ ስለሚያሻት ለማገዝ የምትፈልጉ ከታች ባሉት አካውንቶች በመጠቀም የበኩላችሁን እገዛ እንድታደርጉ ይህንን የበረከት ጥሪ በአክብሮት እናቀርብላችኋለን። ለጥያቄ ሁሉ ኢየሱስ መልስ ነው። ተሐድሶ ዓለም አቀፍ ቤተክርስቲያን። እግዚአብሔር ቀናለው ነው ሁሉ እግዚአብሔር ቀናለው እግዚአብሔር ቀናለው ነው ሁሉ እግዚአብሔር ቀናለው